ዛሬ ማሳያችሁ ቪዲዮ ለየት ያለ የደስታን ፓርት ያለው የሀዘን ፓርትም ያለው ስለሆነ ስሜታችሁን በመቆጣጠር እዩት ብዬ መክራችኋለሁ። ሌላ እንድቀርጽላችሁ የምትፈልጉት ሰፈር ካለ ኮሜንት ላይ አስቀምጡልኝ። አዲስ የሆናችሁ የባህር ማዶ ተመልካቾቻችን ሰብስክራይብ ማድረጋችሁ እንዳረሱ፣ እዚሁ እኛው ሀገር እኛው ባህር ላይ ያላችሁ ሰብስክራይብ ማድረጋችሁ እንዳረሱ። ይመቻች።
ከኋላ ከፊት አብራ Thank you.
ታዲያ ሰባት ውስጥ ካውቃጠሎ የሚጠጣው በልክ አልጠጣም ወይ? ለምን አትበላለች? Yes.
Thank you.
እየቀረፉ ነው የተው ለሁላችንም
Thank you.
ህጋዊ የማንነት ማረጋገጫ ሆኖ ያገለግላል። ማንነትን በህጋዊ መንገድ ማረጋገጥ መሰረታዊ የዜጎች መብትን ማግኘት ያስችላል። በአገልግሎት ሰጭና ተቀባይ መካከል እምነትን ያጎለብታል፣ መጭበርበርን ይከለክላል። ማንነትን ለማረጋገጥ ሰነድ ማደራጀት ስለማይጠይቅ በተቀናጀ አገልግሎትን ማግኘት ይችላል። እድሜያቸው ከአምስት ዓመት በላይ የሆኑ ኢትዮጵያውያን እንዲሁም ኢትዮጵያ ውስጥቸው ሊመዝገብ ይችላል። ምዝገባ ወደ ኢትዮ ቴሌኮም ያገኙ
እኮ አይዋል ዘና ያጋጠመው እዛ ጋር ነው ሲዞር የመጣው አገኘሁት።
Thank you.
Thank you.
ላይ በዛሬ እንደከና
በዚህ ምክንያት ያቋም ልዩነት አለ። ¿Qué es lo que tenemos? ¿Qué es lo que tenemos? ¿Qué es lo que tenemos?